ል ማህበር የቴሌቪዥን ፕሮግራም ተከታታዮች እንዴት አላችሁ እንዴት ከረማችሁ እንዴት ሰነበታችሁ በዚህ ስፍራ ላይ የጀመርኩላችሁን ከማሳሰቢያ ሁሉ የሚበልጥ ማሳሰቢያ በሚል ሁለተኛ ጴጥሮስን ምራፍ አንድን ነው እየተመለከትን ያለ ነው ይሄ ትምህርት በጣም በጣም መሰረታዊ የሆነ ጴጥሮስ ደጋግሞ የሚያሳስባቸው ነገር እንደሆነ በጣም ተናገር ያለሁኝ ምናልባት ዛሬ ለመጀመሪያ ጊዜ መልክት የምትከታተሉ ሰዎች ካላችሁ በዩቱዩብ ቻናላችን ውስጥ ገብታችሁ የቀደመውን ከዚህ በፊት የነበረውን ትምህርት ብትከታተሉት የዛሬውን ሀሳብ በደንብ በደንብ ልትረዱት ትችላላችሁ ያለፈው ሳምንት የተመለከት ነው ሐዋርያው ጴጥሮስ በእስያ ምድር የተበተኑትን ቅዱሳን እነዚህን ነገር ብታስተካክሉ ጥሩ ነው እነዚህን ነገር ብታስተካክሉ ጥሩ ነው ብሎ የሚላቸው ደጋግሞ ደጋግሞ የሚያቁትን የሚኖሩበትን ነገር አሁንም በዛው እንዲቀጥሉ ሌላ እስከማያስፈልጋቸው ድረስ በዛ መቀጠል እንዳለባቸው የሚያሳስባቸው ነገሮች ምንድን ናቸው ብለን ከቁጥር 12 እስከ 15 የነበረው ሁለተኛ ጴጥሮስ ምራፍ 1 ከቁጥር 12 እስከ 15 ያለውን ዲቴል ተነጋግረናል ከዛ እስቲ ሐዋርያው ጴጥሮስ ይሄ እንዲያደርጉ እንዲፈጽሙ የሚፈልገው ነገር ምን እንደሆነ ምን እንደሆነ ጥቅሙ ምን እንደሆነ እንመልከት ብለን ከቁጥር ስምንት ጀምሮ ነው መመልከት የጀመርነው ነው እና እሱን አንብቤላችሁ የመጀመሪያውን ተመልክተናል ግን እሱን አንብቤላችሁ ወደ ትምህርታችን እንቀጥላለን ሁለተኛ ጴጥሮስ ምራፍ አንድ ከቁጥር ስምንት ጀምሮ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋልና እነዚህ ነገሮች የሌሉት ውር ነውና በቅርብ ያለውን ብቻ ያል የቀደመውን ማጥያት መንጻት ረስቷል ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ችጉ እነዚህም ብታደርጉ ከቶ አትሰናከሉምና እንዲሁ ወደ ዘላለሙ ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣቸዋልና ይላል ስለዚህ ጴጥሮስ በዚህ ስፍራ ላይ ወደ አምስት ጥቅም እንዳለው ይነግረናል የመጀመሪያው ጥቅሙ እነዚህ ነገሮች ለእናንተ ሆነ ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራፈትና ፍሬቢስ እንዳትሆኑ ያደርጋቸዋል ሁለተኛው ባለራይ እንድትሆኑ ያደርጋቸዋል ሶስተኛው እየተመረጣቸው ያደርጋቸዋል አራተኛው ከቷት አትሰናክሉ አምስተኛው ወደ እግዚአብሔር መንግስት መግባት በሙላት ይሰጣቸዋል የሚለው ነው ባለፈው ሳምንት በክርስቶስ እውቀት ስራፈትና ፍሬቢስ እንዳትሆኑ ያደርጋቸዋል የሚለው ነገር በጣም ዲቴል በጣም በስፋት በጣም በጥርቀት ተመልክተናል ወደ ዛሬው ነገ ትምህርታችን እንገባለን ማለት ነው እንጸልይ እግዚአብሔር አባት ሆይ እንዳመሰግናሃለን ይህ የከበረ ቅዱስ ቃል ነው ጌታ ሆይ በእውነት በብርሃን ብርሃንን እናያለን ተብሎ እንደተጻፈ በቅዱስ ቃልህ ያንተን ብርሃን እንድናይ በኢየሱስ እርዳን ቃሉን ላከፈወሳቸው እንደሚል ይህን ቃል እየሰማ እንድንፈወስ እንድንጽናና ሕይወታችን እንዲቀየር እንዲታረም በኢየሱስ ስም እንጸልያለን እኔንም መንፈሴን ቀባ የምናገርበትን ጥበብና መንፈስ ስጠኝ በኢየሱስ ክርስቶስ ስም አሜን እግዚአብሔር ይመስገን ባለፈው ሳምንት የተናገርኩት እዚላችሁ እንደሆነ እነዚህ ነገሮች ለእናንተ ሆኖ ቢበዙ በክርስቶስ እውቀት ስራፈትና ፍሬቢስ እንዳትሆኑ ያደርጋችኋል ይል ምን ነበር የተናገርኩት ባለፈው በክርስቶስ አምኖ የዳነ ሰው እንዲኖረው የሚጠበቀው ነገር እንዲያገለግል የሚጠበቀው ነገር መላው በምድር ያለው ሕይወቱ እንዲሆን የሚፈለገው ነገር በክርስቶስ ውስጥ በተጠቀለለ ነው ለዚህ ነው እኛ ፍጥረቱንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙ ስራ ለማድረግ በክርስቶስ ተፈጠርን ስለሚል ማለት ነው ስለዚህ ከዛ ከቁጥር አንድ ጀምሮ እስከ ሰባት ያለው ለእኛ ሆኖ ቢበዛልን በክርስቶስ እውቀት ስራ ፍትና ፍሬ ቢሳ እንሆንም ማለት ነው እግዚአብሔር ይመስገን አሁን ሁለተኛው የሚናገረው ነገር ደግሞ ላንብብላችሁ ሁለተኛው የሚናገረው እነዚህ ነገሮች ለእናንተ ሆኖ ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራፈቶችና ፍሬቢሶ እንዳትሆኑ ያደርጓቸዋል ቁጥር ዘጠኝ ላይ እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያል የቀደመውን አጢአት መንጻት ረስቷል እነዚህ ነገሮች ለእኛ ሆነው ቢበዙ ሁለተኛ የምናገኛቸው ጥቅሞች ባለራይ እንሆናለን እነዚህ ነገሮች የሌሉት እውር ነውና የቀደመውን አጢአት እንኳን መንጻት እረስቷል እኮ ነው የሚለው ምን ማለት ነው አንድ ሰው በክርስቶስ አምኖ ከዳነ በኋላ በእግዚአብሔር ቤቱ ሲኖር እግዚአብሔር የሚፈልገው በራይ እንዲኖር ነው የሚፈልገው እርግጥ በዚህ ዘመን ስለ ራይ ያለን መረዳቶች ትንሽ የተሳሳቱ በምክንያቱ ባለ ራይ የምንለው ወይ ቸርች የመሰረተን ሰው ወይም ትንቢት የሚናገር ራይ የሚያይን ሰው ነው ባለ ራይ የምንለው ግን መጽሐፍ ቅዱስ እሱ ብቻ ለ አዎ ራይ የሚያይ ሰዎች ባለ ራይ ይባላሉ እነ ሳሙኤል ባለ ራይ ተብለው ተጽፈዋል ነገር ግን እሱ ብቻ አይደለም ባለራይ ባለራይ ማለት የማይታየውን የሚያይ ማለት ነው በአላማ በእቅድ የሚኖር ማለት ነው ባለራይ ማለት በአላማ በእቅድ የሚኖር ማለት ነው ስለዚህ ባለራይ ስንሆን ባለራይ ስንሆን በመጽሐፍ ቅዱስ ላይ አላማ ይዞ እንደተሰለፈ ሰራዊት አላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይቺ ማናት ይላል አንድ ሰራዊት የሚያስፈራው ባለ ራይ ሲሆን ነው ራይ ያለው ሲሆን አላማ ሲኖረው ግብ ሲኖረው እዚህ ቦታ ደርሳለሁ እዚህ ቦታ ይህን ነው የማደርገው ብሎ ሲል ሰውየ ባለ ራይ ነው ማለት ነው ለዚህ ነው ምሳሌ 26 ቁጥር 19 ላይ ራይ የሌለው ህዝብ መረን ነው የሚለው ለዛ ነው መረን ማለት ማለት ነው ከየተነሱ ውሬት እንደሚሄድ ማያቅ ማለት ነው ከዚህ ይነሳል ግን የሚደርስበትን አያውቀውም ስለዚህ በአገኘው አጋጣሚ ሁሉ ማንም ሰው ሊወስደው ይችላል ወይም የተለያየ ሀሳብ ሊያደርግ ይችላል የሆነ ነገር አደረጋለሁ ብለዋል የሚነሳው ግን መሆን ያለበት ነገር ምንድን ነው እያንዳንዱ አማኝ ባለራይ ነው ምንድን ነው ባለራይ የሚያደርገው ኤፌሶ ምዕራፍ ሁለት ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀው መልካሙ ስራ ለማድረግ በክርስቶስ ተፈጠርን ይላል ኤፌሶን ምራፍ ሁለት ላይ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙ ሥራ ለማድረግ በክርስቶስ ኢየሱስ ተፈጠር የተፈጠር ነው ራሱ እግዚአብሔር አስቀድሞ ያዘጋጀውን መልካሙ ሥራ ለማድረግ ይሄ ደግሞ በአዲስ ኪዳን አለ በብሉ ኪዳንም እግዚአብሔር ሲጀምር ሰው የሚባለውንም ሲፈጥረው ለዓላማው ነው የፈጠረው ሰው በኃጢአት ምክንያት ከእግዚአብሔር ተለየ እንጂ ኦሪጂናል ፐርፐዙ በሰማይ በምድር በባህር ያሉትን እንዲገዛ እንዲያስተዳደር ለመግዛት ለማስተዳደር የእግዚአብሔር ወኪል ባለስልጣን ሆኖ በመንፈሳዊ ለም በፍጥረታዊ ዓለም ውስጥ እየኖረ የእግዚአብሔር ወኪል አምባሳደር ሆኖ እንዲገዛ ነበር የተፈለገ ነገር ግን በኃጢአትና ሰይጣን አታልላ በሰይጣን ጣልቃ በኃጢአት ምክንያት ግን ሰው ለተፈጠረለት ዓላማ ሳይሆን ለሰይጣን ለዶሎተለት ለማይገባ ህይወት መኖር ጀመር እግዚአብሔር ግን በክርስቶስ ድጋሚ ሰውን ሲፈጥረው ወደዚህ ኦሪጂናል ፕራኑን ያመጣ እግዚአብሔር ይመስግን ስለዚህ ማንም ሰው በክርስቶስ አዲስ ፍጥረት የሆነ ሰው የእግዚአብሔር ሙሉ አጀንዳ በይወቱል ሙሉ አጀንዳ በይወቱዋል ስለዚህ አንድ ሰው ጌታን ከተቀበለ በኋላ ጌታ ሆይ ምን ዘንድ ተወዳለ ማለት አለበት ለምንድን ነው ኔን ምን እንዳደርግ ነው ወዴት እንደሄድ ነው ምን እንድሠራ ነው ምክንያቱም አሁን ሕያ ሆኝ ክርስቶስ በእኔ ይኖራል ተብሎ ስለተጻፈ ማለት ነው አንድ ሰው እኮ በክርስቶስ አምኖ ዳነ ማለት ሙሉ ለሙሉ እግዚአብሔርን የሚወክል አምባሳደር ሆነ ማለት ነው ስለዚህ የአንድ አምባሳደር ትልቁ ደግሞ ትልቁ የኖሮ አላማ የላከው መንግስት ፍቃድና ሀሳብ ማድረግ ስለዚህ እያንዳንዱ አማኝ እያንዳንዱ አማኝ ለተፈጠረለት አላማ መኖር አለበት ማለት ነው እንደሱ የሚኖር ከሆነ ባለራይ ነው ማለት ነው ዝም ብሎ አይኖርም ማለት ነው ለምሳሌ የጳውሎስን መመልከት እንችላለን ጳውሎስ በሐዋርያ ሥራ ምዕራፍ 26 ላይ በሐዋርያ ሥራ ምዕራፍ 26 ላይ ሲናገር ለንጉሱ የነገረው ነገር ይህንን ነው ንጉሥ አቅሪጳዌ ነው ያለው የሐዋርያ ሥራ ምራፍ 26 ላይ ከ19 ጀምሮ ያለውን ላነብላችሁ ይችላለሁ ከ19 ጀምሮ ንጉሥ አቅሪጳዌ ስለዚህ ከሰማይ ለታየኝ ራይ እምቢ አላልኩም ይላል ነው ከሰማይ የታየው ራይ ከቁጥር አንድ ጀምሮ ልታንቡ ትችላላችሁ እኔ አማኞችን አሳድር ነበር ነግን በደማስቆ ጌታ ተገናኘኝ እንዲና እንዲ እንዲና እንዲሆነ ብሎ ዝርዝር የሚናገር ስለዚህ ንጉሥ ሆይ ከሰማይ ለታየኝ ራይ እምቢ አላልኩም ከዛ ጊዜ ጀምሮ ለሁሉም ወንጌልን ስሰብክ ከዚህ ነው የሚለው ከሰማይ የታየው ራይ ምንድን ነው ይህ በነገስታት በእስራኤል ሁሉ ፊት ስሜን ይሸከም ለእኔ የተመረጠ ዕቃ ነው ብሎ ለሐናኒያ እግዚአብሔር እንደተናገረ ጳውሎስ በእነዚህ ሰዎች ሁሉ ፊት ወንጌልን ይዘው የሚቆም የእግዚአብሔር ሰው ሊያደርገው እንደወደደ ተረድቷል ማለት ነው ስለዚህ ከዛ ጊዜ ጀምሮ ጳውሎስ ይብላም ይጠጣም ይልበስም ይስራም የሚያደርጋቸውን ነገሮች በሙሉ ከዚህ ዓላማ ጋር ተያይዞ ነው ስለዚህ ጳውሎስ የሚኖረው በራይ ነው ማለት ነው በነገስታት በእስራኤል ሁሉ ፊት ስሜን ይሸከም ዘንድ ለእኔ የተመረጠቃ ነው አሉ ስለዚህ የእግዚአብሔር ምስክር እንደሆነ ራሱን ቆጥሮ ነው የሚኖረው የሚያደርጋቸውም ነገሮች ደግሞ ሱ ብቻ አይደለም መከራ ለመቀበልም ሁሉ ጭምር እንደተጠራ ያምናል ጳውሎስ ለዚህ ነው አይሁድ በኢየሩሳሌም እንዲያደርገው ባለዚህ መቀነት ያስሩታል ብሎ አጋፖስ የሚባለው ነቢይ ያን ነገር ሲናገር ወደ ኋላ ለሞት እንኳን የተዘጋጀውን ያለው ስለሚያይ ነው ራይ እኮ ባለ ስለሆነ ነው አያችሁ ይሄ ብቻ አይደለም ሙሴን ማሰብ እንችላለን ሙሴ እኮ ቤት አልፈልግም ብሎ ወጥቶ መከራ ለመቀበል ከእግዚአብሔር ህዝብ ጋር መከራ ለመቀበል የጨከነው የሚያዩ ነገር ስለነበረ ነው ስለዚህ እያንዳንዱ አማኝ የሚያዩ ነገር መኖር አማኝ ሁነን የምናየው ነገር ከሌለን በእግዚአብሔር መንግስት ውስጥ እግዚአብሔር እኛን በምን እንደሚፈልገን በምን ሁኔታ ውስጥ እንድንቆም በምን ሁኔታ ውስጥ እንድናልፍ ካልተረዳን በፍጹም የክርስትና ህይወታችን ፓራላይዝድ ነው የሚሆነው ሽባ ነው የሚሆኑ ለምን የሰውን ህይወት የሰውን ኑሮ የሚቀይረው አላማ ነው ሰው አላማ ካለው አላማው አካሄዱን ያስተካክልለታል አላማው ጓደኞቹን ይመርጥለታል አላማው ጊዜን አጠቃቀሙን ይመርጥለታል አላማው አላማውን ከሚያሰናክል ነገር እንዲሸሽ ያደርገዋል ባለራይ ማለት ይሄ እኔ ለምሳሌ በትምህርት ደረጃ እደርሳለሁ ብዬ አላማ አድርጌ በትምህርት የሚገኝ ከፍተኛ ቦታ ለመድረስ የምፈልግ ከሆነ አካሄድን ማስተካከል አለብኝ ከሰነፎች መራቅ አለብኝ ጊዜን ከሚያባክል ነገር መራቅ አለብኝ ጊዜም በአግባ በሰራት መጠቀም አለብ ማንበብ አለብ መዘጋጀት አለብ ላይብረሪ መጠቀም አለብኝ ከዛ ጋ የተያዙ ይህን ሁሉ እኮ የሚያደርገው አላማው እኔ በእግር ኳስ ከፍተኛ ደረጃ ደርሳለው እኔ በጣም በቃ በእግር ኳስ ነው እኔ እንደዚህ ነው በቃ እኔ ለእግር ኳስ የተፈጠርኩ ነው ብዬ ደግሞ ማስብ ከሆነ አካሄዴ ሌላ ነው ወገኖቼ እንደ ክርስቲያን ባለራይ መሆን አለብን መቼም ቃል አቢዩዝ ይደረጋል በዚህ ዘመን ባለራይ የምንላቸው ቸርች የመሰረቱ ሰዎችን የከፈቱ ሰዎችን ወይ ደግሞ ሚኒስትር ያላቸውን ወይ ደግሞ ራሴ ባለራይ ኔ ብሎ የሚናገረውን ሰው ነው አንድ ነገር ልንገራቸው እያንዳንዱ አማኝ ባለራይ ሊሆን ይገባል እያንዳንዱ አገልጋይ ባለራይ ሊሆን ይገባል በምንም አይነት አገልግሎት ውስጥ በምንም አይነት ህይወት ውስጥ እንደሆን አልፈን ማየት አለብን ቀደም ብለን ማየት አለብን ቀደም ብለን ማየት ካልቻለን አሁንማ ያለንበትማ ሆነሆነዋል። በቃ እኮ ከዛስ ከአምስት ዓመት በኋላ ምድር ከ 1 ከአስር ዓመት በኋላ ምድር ምን ሆነ ከ ከሀያ ዓመት በኋላ ምድር ኤክስፔክት የምናረገው ያ ነው ባለራይ የሚያረገ እሺ ስለዚህ ሐዋርያው ጴጥሮስ በኢስያ ምድር የተበተኑትን አማኞች የሚመክራቸው ነገሮች ምንድነው የሚመክራቸው ነገር ምንድን ነው እነዚህ ነገሮች ለእናንተ ሆነው ቢበዙላችሁ ባለራይ ትሆናላችሁ ነው የሚላቸው ስለዚህ እንደ አማኝ ባለራይ እንድንሆን ከፈለገ ከቁጥር አንድ እስከ ስምንት ያለውን ነገር የእኛ አርገን መተግበር አለብን ማለት ነው እግዚአብሔር ይመስገን ይህን ነው መጽሐፍ ቅዱስ የሚነግረን ስለ ሙሴ የተናገርኩት እብራዊ ራፍ 11 ከ24 ጀምሮ አለላችሁ እሱ ብቻ አይደለም ሌላው ቁጥር ዘጠኝ ላይ ወደ አስር ላይ እንዲህ ይላል ስለዚህ ወንድሞች ወይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይላል መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ስለዚህ ከቁጥር አንድ እስከ ስምንት ያለው ነገር ለእኛ ሆኖ ቢበዛለን መጠራታችንና መመረጣችን እናጸናለን ምን ማለት ነው መጠራትና መመረጥን ማጽናት ማለት ነው ማለት ነው ሮሜ ምዕራፍ ስምንት ቁጥር ሰላሳ ላይ እግዚአብሔር በክርስቶስ እንደጠራን ይናገራል እያንዳንዱ አማኝ በክርስቶስ ተጠርቷል በክርስቶስ አምኖ የዳነ በሙሉ የተጠራ ነው ነገር ግን መጠራት ብቻ አለ መመረጣችሁንም ታጸኑ ዘንድ ከፊት ይልቅ ትጉ ይለናል ምን ማለት ነው መመረጣችሁን ከፊት ይልቅ ታጸኑ ዘንድ ማለቱ ምን ማለት ነው ከመጠራት አልፎ መመረጥ ደሞ የሚባል ነገር አለ መመረጡ ምንድን ነው መመረጡ ምንድን ነው ይሄን በምሳሌ ለነግራችሁ ይችላልኝ ኢትዮጵያ ውስጥ በጣም ብዙ ሯጮች አሉ ከክፍለ ከተማ ጀምሮ በክልል ደረጃ ያሉ በጣም በብዙ ሺህ የሚቆጠሩ ሯጮች አሉ ኢትዮጵያ ግን ያላት ሯጭ ጥቂት ነው የኢትዮጵያ ሯጭ ተብለው የሚጠሩት ተጠርተው ከተጠሩት ውስጥ የተመረጠ ነው ስለዚህ ለዚህ ለናሽናል ቲም የኢትዮጵያ አትሌቲክስ ፌዴሬሽን ሩጭ አወዳድሮ በበላው ኢትዮጵያ ያሉትን ሁሉ ይጠራቸዋል ኑ ተወዳደሩ ብሎ ማለት ስለዚህ ለሁሉም ነው እድሉ የተከፈተው ስለዚህ አስር ሺም ሊሆኑ ይችላሉ ሰላሳ ሺም ሊሆኑ ይችላሉ ሯጮች በየደረጃው እየተወዳደሩ ከወረዳ አውራጃ ከአውራጃ እንደዚህ እያሉ ከክፍለ ከተማ ክልል ምና የሚባል ነገር ብቻ ስቴፑን ጠብቆ እየተወዳደሩ ይመጣሉ ስለዚህ አብዛኛው ተንጠባጥቦ ተንጠባጥቦ ክልሉን ወክሎ በአዲስ አበባ ሩጫ ይደረጋል ኢቭን ክልላቸውን ወክለው በአዲስ አበባ ኢትዮጵያን ለመወከል ከመጠራት አልፎ የተመረጡ ለመሆን የኢትዮጵያ ብሔራዊ ቡድን ሊመርጥ በጣም በጣት የሚቆጠሩትን ነው የሚመርጠው ያወዳደራቸዋል የምርጦችን ምርጦች ያወዳደራል ማለት ነው ፋይናሊ የክልሉ የመጡት በሙሉ ይወዳደሩና ሚኒሞን የሚያሟሉ ይመረጣል ምን ለምን ነው የሚመረጡት የኢትዮጵያን ወክለው በመላው ዓለም እንዲሮጡ ማለት ነው ይሄ ድል ግን ለሌሎች አልተጠራም አልተሰጠመው የነበር አሁን ተሰጥቷል ለሁሉም ነበር ተሰጥቶ የነበር ሁሉም ሯጮች ነበር ድር የተሰጣቸው ግን አልቻሉትም። ተጠርተዋል ግን ለመመረጥ አልበቁ የተመረጡት ግን አስር ሆኑ አስራአምስት የሆኑ ሀያ ቢሆኑ ከዛ ጊዜ ጀምሩ እነዚህ ሰዎች የኦሮሚያ ክልል የአማራ ክልል የትግራይ ክልል የምናምን ክልል የሚባል አይደለም ሯጭነታቸው የኢትዮጵያ አትሌቶች ይባላሉ ሲወዳደር እንኳን ከኦሮሚያ ክልል የመጣው ምናምን አለ የሚባል ከደቡብ ክልል የመጣው አይደለም የሚባለው ኢትዮጵያዊ ሯጭ ነው የሚባለው። ስለዚህ ምን ሆኗል ማለት ነው ተጠርቷል ተመርጧል መጠራትና መመረጡን አጽንቷል ማለት ነው ስለዚህ ጴጥሮስ በኢሳያ ምድር የተበተኑት አማኞች የሚነግራቸው ምንድን ነው ሁሉም አማኝ ሁሉም አማኝ ተጠርቶ የመጣ አማኝ በሙሉ የመንግስቱ ወኪል እንዲሆኑ ከመጠራት አልፎ የተመረጡ ነው ፉሉይ የእግዚአብሔርን መንግሥት የሚወክሉ ባለሙሉ ሥልጣን አምባሳደር እንዲሆኑ ተመርጠዋል ይሁን እንጂ ግን ይሄ በምኞት የሚገኝ ነገር አደለም የብሉ የብሉኪዳን ካህናቶች ለዋውያኖች ናቸው ሁሉም ሌዊ ካህን የመሆን ሥልጣን አለው። ግን ካህን በሁለት ይከፈላል ነውረኛ ካህንና ጤነኛ ካህን ነውረኞች ካህናቶች እንደ ካህን ሊያገለግሉ አይችሉ ግን ካህናቶች ናቸው ወደ ቤተ መቅደስ የሚመጣውን መስዋዕት ይመገባሉ እንጂ እግዚአብሔር ወክለው ግን የማስታረቅ ስራ የማጠን ስራ የመስዋዕት የማቅረብ ስራ ግን አይሰሩ ምክንያቱም ችግር ስላለባቸው ጤነኛ ካህናቶች ሙሉ ለሙሉ የክህነት ስራ ይሰራል በአዲስ ኪዳንም እንደዛ ማለት መልካሙን ስራችሁን አይተው የሰማዊ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራይል አልመጽሐፍ ቅዱስ በአዲስ ኪዳን ያላን አማኞች የእግዚአብሔር መልእክተኞች ሁለተኛ ቆሮንጦስ ምዕራፍ አምስት ልታነቡ ትችላላቸው የማስታረቅን ቃል በእኛ ኖረ ይላል ይሄ ስልጣን የተሰጠን የማስታረቅ ስልጣን የተሰጠን ሰዎች መንግስቱን ሙሉ ለሙሉ መወከል የምንችለው ልክ እንደ ጎበዝ ሯጮች የሚያስፈልገውን መስፈርት አሟልተን መመረጥ ስንችል ሁሉም አማኝ ተመሳሳይ ህይወት የለውም ጤነኛ አማኝ አለ አጭበርባሪ አማኝ አለ የተቀደሱ አማኞች አሉ አመንዝር አማኞች አሉ ፈጽሞ አንተ አማኝ ልትባል አትችልም የሚባል አራዳ ጴንጤ የሚባል አለ አጭ ዛሬ በተለይ በዚህ ዘመን ብዙ አማኞች አሉ ተብሎም ስለሚታወቅ ያልገባንበት ፕሮፌሽን ቦታ የለም ያልገባንበት ስራ የለም እንታወቃለን ሰው ነው ፓስተር የሚልን አዋርያ የሚልን ሳይንት ስም በመቆለልና በማከማቸት የእግዚአብሔር መንግስት መወከላጅ ሰው ልናጭበረብር እንችላለን ሰው ልናሳስት እንችላለን ማን ልንባል እንችላለን ነቢይ ልንባል እንችላለን ምን እንችላለን ግን ለእግዚአብሔር መንግስት የሚመጥን የህይወት ስብዕና ከሌለን መንግስቱን መወከል አንችልም ክርስቲያኖች ነን ናው ክርስቲያኖች ነን መዳን በጭንቅ ትድናለ ይላል መጽሐፍ ቅዱስ በእሳት ተፈትኖ እንደሚድን ትድናለ ስራ ግን ይቃጠላል ይላል መጽሐፍ ቅዱስ አያችሁ ስለዚህ የእግዚአብሔር ባለሙሉ ስልጣን አምባሳደር እንድንሆን ይጠበቅብናል ማለት ነው በኢትዮጵያ ውስጥ ያለው የአሜሪካ አምባሳደር በኢትዮጵያ ውስጥ ያለው የጣሊያን የእንግሊዝ አምባሳደር የኬንያ አምባሳደር የቻይና የሩሲያ አምባሳደሮች ከመንግስታቸው ጋር ጥብቅ ቁርኝት እያደረጉ የመንግስታቸውን ሀሳብ ያስፈጽማሉ እንጂ አምባሳደር ነኝ ብለው የራሳቸውን ጥቅምና የራሳቸውን አሳብ ብቻ ቢያተክሩ በ24 ሰዓት ይጠራል ከመንግስታቸው ጋር ተመካክረው የትኛውንም ኢንተርቪው ቃለ መጠየቅ ሲሰጡ የመንግስታቸውን ሀሳብ ማሳየት ይግባቸዋል እንጂ በቃ ሬ እንደዚህ እያሉ የራሳቸውን አስተያየት የሚያደርጉ ከሆነ አውቶማቲካል ይጠራሉ ምክንያቱም እዛ ቦታ ያሉት መንግስት ወክለው ነው እኔና እናንተም አሁን ያለ ነው መንግስት ወክለን ክርስቲያኖች ነን አስታራቂዎች ነን የእኛ ደግሞ ውክልና ሰውን ከእግዚአብሔር ጋር ማስታረቅ ነው ስለዚህ በሰውም በእግዚአብሔርን ፊት የሚመጥን የህይወት ስብና ሊኖረን ይገባል በእግዚአብሔር ፊት ስንቆም እግዚአብሔር ደስ የሚያሰኝ ይወት በሰው ፊት ስንቆም የማይነቀፍ ህይወት ሊኖረን ይገባል ኑ ከእግዚአብሔር ጋር ታረቁ ብለን ለማለት ማለት ነው ስለዚህ መመረጣችንን እና መጠራታችንን ከፊት ይልቅ ለማጽናት ከቁጥር አንድ እስከ ስምንት ያለው ያስፈልገናል ማለት ነው አያችሁ በተለይ በዚህ በአሁኑ ባለንበት ዘመን አገራችን በብዙ አለመረጋጋት ውስጥ አልፋለች በጦርነት አልፋለች በመፈናቀል በእልቂት በብዙ ብዙ በጥላቻ ፖለቲካ በዘረኝነት በእንዲህ እንዲህ አይነት ነገሮች ንግዱንም ስትመለከቱ ነጋዴዎች ብዙ የሰማናቸው ጤነኛ ነጋዴዎች እንዳሉ ብዙ አጭበርባሪ ነጋዴዎች ደግሞ አሉ በሚሸጡት ውስጥ ብዙ ነገር እያደረጉ ይሄ ፐብሊክ እየተነገሩ ነገሮች ነው የምነግራቸው ሆስፒታል ሂደን ለመታከም ሂደን የማይመለከተንን የማያስፈልገንን ምርመራ እያዘዙ ገንዘባችንም የሚዘርፉ ከስነ ምግባር የጎደሉ ህሊናቢ ሲሆኑ ሀኪሞች አሉ እንዲህ ጨለማው በበረታበት ጊዜ የኔና የእናንተ እንደ ብርሃንና እንደ ጨው ምሳሌ ብንሆን ኖሮ ብርሃን በጨለማ ይበራል ጨለማ ማላሸነፈው የሚል እኛ ማኞች ንግድ ውስጥ አለን መንግስት አስተዳደር ውስጥ አለን በተለያየ ፕሮፌሽን ውስጥ አለን የሌለንበት የለንም የሚያሳዝነው ነገር ግን ሌሎቹ በሚነቀፉበት ነገር ሁሉ በሚተቹበት ነገር ሁሉ እኛም አለንበት ማለት ነው ስለዚህ ምንድን ነው ይሄ ታዲያ የሚያደርገው ምንድን ከተባለ የእግዚአብሔር አማይ አዎ አማኝ ነሽ ግን የእግዚአብሔርን መንግስት ልትወኪ አትች ምን አይነት አማኝ ነውረኛ አማኝ ነን በብሉ ኪዳን ነውረኛ ካህናቶች እንዳሉ የእግዚአብሔርን ወክለው የክህነቱን ስራ መስራትን እንደማይችሉ ነገር ግን ወደ ቤተ መቅደስ የሚመጣው ምግብ እየበሉ ምግብ ለስራ ብቻ አይነት የሆኑ እንደሆኑት ካህናቶች በአዲስ ኪዳን የሚያያለን አማኞች እንደዚህ ነው ይሄ ማለት አማኝ ሁሉ ነው ማለት አይደለም በእውነት በእውነት እግዚአብሔርን እየመሰሉ የሚኖሩ ደግሞ ቅዱሳን አሉ በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ይሰደዳሉ ተብሎ እንደተጻፈ በስራቸው በኑሯቸው በትዳራቸው በሁሉ ነገር በእያንዳንዱ ነገር እንደ እግዚአብሔር ሀሳብና እንደ እግዚአብሔር ፍቃድ ለመኖር የሚተጉ ደግሞ ቅዱሳት አሉ ልክ ሲድራቅ ሚሳቅ አብድናጎን እንደኖሩት ማለት ነው እነ ዳንኤል እንደኖሩት ማለት ለማንኛውም ግን እነዚህ ከቁጥር አንድ እስከ ስምንት ያለው ለእኛ ሆኖ ቢበዛልን ከመጠራት አልፎ የተመረጥን ያደርገናል ነው እግዚአብሔር ይመስገን ስለዚህ ይህም መልእክት የምትከታተሉ ሰዎች በየትኛውም የህይወት ውጣውረድ ውስጥ ያላችሁ ልትሆኑ ትችላላችሁ ምናልባትም ደግሞ ህይወታችን በብዙ ድካም ውስጥ ያለ በብዙ የታሰርንባቸው ነገሮች ልንኖር እንችላለን እየተሸማቀቅን እያፈርን የምንኖር ሰዎች ክርስቲያኖች ልንኖር እንችላለን ግን አንድ ነገር ልንገራቸው እውነትን ታውቃላችሁ እውነት አርነት ያወጣቸዋል ስለሚል ይሄ የምንማረው ትምህርት ከዚህ ፕሮብሌም ያወጣናል እንደገና ወደ ተሻለው መንገድ ያመጣናል ልክ አመቱን ሙሉ መኪናችንን ንርተን ንርተን አመቱ መጨረሻ ላይ ቦሎ እንደምናስደርግ በመንግስት በሚቀጥለው አዲሱ ዓመት መንዳት ትችላለ የሚለውን ፍቃድ ከመስጠቱ በፊት አስመርምረን የጎደለን አሟልተን ለመነዳት ይበቃል ተብሎ ሲታሰብ ነው እንደገና መንግስት ፍቃድ የሚሰጠን ያ ቦሎ ይባላል ይሄንን ከቁጥር አንድ እስከ ስምንት ያለውን ነገር በአግባብ በስርዓት ህይወታችንን ከፈተሽንበት የመንፈሳዊ ቦሎ እናገኛለን ማለት ነው እንመለሳለን የሳቴ ወድቅ የሳቴ ይመለሳል የወድቅ ይነሳል ትልቁ ነገር ምንድን ነው መጸጸት ነው በእግዚአብሔር ቤት ውስጥ አስፈሪው ነገር ምንደ ታውቃላችሁ? ድፍረት የሚባል ነገር ንቀትና ድፍረት ኃጢአት ጌታን እንደሚበድል እያወቅን ጌታን እንደሚያሳዝን እያወቅን የማይገቡ አደራረጎች ከጌታ ጋር እንደሚያጣላን እያወቅን በድፍረት ምንሄድ ከሆነ ከዛ ነገር ለመውጣት በጣም አደጋ አለሁ የድፍረት ኃጢአትን እንዳይገዛኝ ባሪያን ጠብቅ ይላል እቃ ገዝታችሁ የራሳችሁ ታደርጋላችሁ ማንም ሰው ቢጠይቃችሁ በጉሉ ትከሱ ትችላላችሁ የድፍረት ኃጢአትን የሚለማመዱ ሰዎች የድፍረትን የድፍረት የማይገባ ነገር የሚለማመዱ ሰዎች ትልቁ ችግር ምኖ ታውቃላችሁ ከእግዚአብሔር ጸጋ ይጎላሉ የእግዚአብሔር ጸጋ አይረዳቸውም ለመመለስ በራሳቸው መንገድ ሄደውበታል በድፍረት ሄደውበታል ከባድ ነው ነገር ግን በህይወት ፈተና ግን በመውደቅ በመነሳቱ ስልናልፍ እንችላለን ልጆች ኃጢአት እንዳታደርጉ ጽፍላቸው ማንም ኃጢአትን ቢያርካብዘን ጠበቃለን ስለሚል በህይወት ውጣ ውረድ ውስጥ ግን መውደቅ መነሳት አለ መሳት ለ መሳሳት አለ ይሄ ምንም ምንም ይሄ የክርስቶስ ደም ከኃጢአት ሁሉ ያነጻል ልጆቻችን ለመቆም ሲውተረተሩ ሲወድቁ ሲነሱ ማን እየተከታተለ የሚፈርድባቸው በእንዲህ አይነት ህይወት ውስጥ ልናልፍ እንችላለን ሌላው ደግሞ ኃጢአት የሚመስለን ማመንዘር መስረቅ መቅጣፍ ብቻ እኮ አይደለም ኃጢአት እኮ እንደ ህይወታችን ደረጃ እንደ ህይወታችን እድገት እንደ እግዚአብሔር ፍቃድ ያልሆነ ነገር ሁሉ ኃጢአት ነው ለዚህ የሚያስፈልገውን ነገር ሁሉ አሟል ልናል ከእኛ የሚጠበቀው ነገር ምንድን ነው መጠራታችንና መመረጣችንን ማጽናት ማጽናት እግዚአብሔር ይመስገን ኖተሪ ሲወጣልን ትኬቱን ይዘን ቤታችን ከተቀመጠን ጊዜው ያልፋል ኤክስፐርድ ያደረጋል ነገር ግን ኖተሪ እንደወጣልን ካወቅን ግን ደግሞ የሚጠበቅብን ነገር አለ ሄደን ይሄው ደርሶኛል ብለን ማሳየት አለን የሚገባውን ፎርማሊቲ ሟልተን ሽልማታችን መቀበል አለብን ይህን ያህል መጠራታችንና መመረጣችን ለማጽናት መትጋት አለን እግዚአብሔር ይመስገን ይህንን የምናረግ ከሆነ ወገኖቼ እነዚህ ከቁጥር አንድ እስከ ስምንት ያሉትን የምናረግ ከሆነ ከመጠራት አልፈን የተመረጥ ስለዚህ ሶስት ነገር እስካሁን ተናግር ያለ የመጀመሪያው ነገር የተናገርኩት ነገር ትዚላቸዋል በክርስቶስ እውቀት ስራፈትና ፍሬቢስ እንዳንሆን ያደርገናል ሁለተኛ ባለ ራይ እንድንሆን ያደርገናል ሶስተኛ ከመጠራት አልፎ የተመረጥን ወይም ደግሞ መጠራታችንና መመረጣችን እናጸና ያደርገናል አራተኛውን ነገር ከቶ አትሰናከሉ የሚለውን ነገር እናገራለሁ ጌታ ብስቶ የባርካችሁ ጥያቄ አስተያየት ቢኖራችሁ በስክሪኑ ላይ በምታዩት አድራሻ ልትጠይቁ ልታናገሩኝ ትችላላችሁ ጌታ ብስቶ የባርካችሁ አሜን